ሰላም ሰላም፣ ጤና ይስጥልኝ። በዓለም ዙሪያ የዋይዲቶን ቤተሰቦች የለም። ድምፅ ወፈ፣ ድምፅ ወፈ። በዜማ ላረገው ነበር፣ በቃ ይከብዳል። አይሆንም፣ ለእኔ አይሆንም፣ ለንግግር ብቻ ነው። እንዴት ናችሁ ልኝ ቤተሰቦች? ዋይዲቶም ተመልሼ መጥቻለሁ። ዛሬም እናንተን ዘና ፈታ የሚያደርጉ አሪፍ አሪፍ ቪዲዮዎች ተሰብስበዋል። አብረን እንግዲህ ሪያክት እያደረግን እንስቃለን። ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ መመልከት ብቻ ነው ቤተሰቦች። ያው እንደተለመደው የዛሬውን ቪዲዮ እንግዲህ ከመጀመራችን በፊት ሁላችሁም የተለመደችው ላይክ እንዳትረሳ፣ የተሰማችሁን ሀሳብ አስተያየት ኮሜንት ላይ አስቀምጡልኝ። ለዚህ ቻናል አዲስ ናችሁ፣ ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን ሰብስክራይብ በማድረግ ቤተሰብ ሁኑ። መልካም ቆይ ጌታ ይመቻችሁ። ጉደኞች ትመጡ በደንብ ጠጪው፣ ያጠፍጥልሽ፣ ጥፍጥ ያርግልሽ። አራት ሰዓት ሊሞላ 23 ደቂቃ ቀረው ማለት ስንት ሰዓት ማለት ነው? 23 3 ሰዓት ከስንት 5 ሰዓት ማለት ወቀው። አምስት ሰዓት ተመችቶኝ አቤኒ ፒስ ነው አሩኒ፣ እንዴት ነሽ? ውሃ እየቀዳ ነው እንዴ? አረ አይደለም። እና ነዳጅ ነው? አረ ሙዳት ያዝ። አትክልት ማጠጫ ነው? አረ አይደለም። ማብያ ነው? አረ ምን ሸይ ነው ሙድ የምትይዘው? እና እንደዚህ አይነት ጥያቄ ይሄ ጥያቄ ነው እንዴ? አረ አይደለም። እና ቹዚንግ ዘብላ። አረ ሙድ ይዛሌ። እና አሁን አትክልት አጠጣ ነው? አረ አይደለም። እንዴ ላጥባቸው ለወለውላቸው ነው? አረ አቤኒ ማጭ፣ ትክክለኛ ምላሽ ለእንደዚህ አይነት አዝግ ሰው ትክክለኛ ምላሽ። ከስኒና ጀበና ውጭ ምን ሊኖር ይችላል? ጀበና ጀበና፣ ሌላ ጀበና ተቀያሪ ጀበና ይኖራል። የሚያሟሙቅ ተቀያሪ ጀበና በጣም ነው የተመቸኝ። ነጽ እያሟሟቀ ያኔ በሚኒሊክ ጊዜ ነው እና 10 ልጅ አለው 10 ሺህ ብር ተባለ። ያኔ ደግሞ በአሁኑ ስመነዝረው 10 ሚሊዮን ብር። ከዛ 10 ልጅ አለው 10 ሺህ ብር ምናምን እያሉ ባልና ሚስት እየሰሙ ነው። ያኔ ቲቪ የለ በነጋሪት ነው። እሺ እና ምን ይሻላል ምናምን ተባባሉ። አረ እስኪ ከሌለ ለርኮም ካለ ፈልግ። እነሱ ያላቸው 8 ነው፣ ቁጥሯቸው 8 ነው። አሮ ለልጅ ጎደል የኔ ፍቅር አለት። በቃ ከሌለ ብለር ከሆም ካለ ተፍ ተፍ በል አትቆጭኝም። አረ ከብሩ አይበልጥም አለች ሚስት። ዋናው ብሩ ነው። በቃ ከብሩ አይበልጥም ካልሽማ እኔም አላጣም ከሌለ ብለር ከሆም ባል ወጣ። ሲኳትን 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 ኤክሶቹ ጋር እየሄደ ከስድስት ሰዓት በኋላ አገኘ። ሁለቱ ሞላ ደስ አለው። በቃ የአስር ሺህ ብር ገባ። አስር ልጅ ሞላ ብሎ ያው ያኔ ዲኤንኤ የለም እሱን እሱን ነው ይመስሉት የኔ ፍቅር ብሎ ምናምን አገኘው ብሎ ሲገባ አራቱ የሉም። አባቶቻቸው እንደሱ ሊያሟሉ እውነት ነው ብራዘር፣ እናትነት እውነት ነው። የካብኩትን አደ ባለማወቅ ማለት አሁን ነው እሱ ሁለት ሊሞላ ሲሄድ እዚህ አራት ነፃውኝ ስመለስ ሽጣት አገኘዋት ያለችኝን ቦልስ። ወይኔ ወይኔ ተገኘሁኝ እኔ በተኩሳሳ ብዳ ሳምራ ጸጉሯን ሊፕስቲክ ቻፕስቲክ ቀብታ ከንፈሯን የምትበላው በርገር እንዲሁም ላዛኛ ምን ነው በቀረብኝ አብሬ ባልተኛ አመላልሳለሁ እንደ ሰራተኛ። የዘንድሮን ሴቶች እንዴት ልምከራቸው? የእናት አባት ወጉ ሙያው ጠፍቶባቸው ሱፐር ማርኬት ሆኗል ዶሮ ገንጣያቸው። ወይኔ ወይኔ ተገኘሁኝ እኔ ወይኔ ወይኔ ወይኔ። አሁን እዚህ ጋር ኳሊቲ እዚህ ጋርም ኳንቲቲ የኔቱ ግን ብታዩት ቅንድቧ በሎቲ ጆሮዋ በሎቲ አፍንጫዋ በሎቲ። አይዞሽ ማሲንቆ አይዞሽ አይዞሽ አታልቅሽ አይዞሽ አይዞሽ ይሳካል ነገ አይዞሽ። እናቴን በከፍተኛው ፍርድ ቤት እከሳታለሁ። ልከሳት ነው። ለምን ለምን? ምክንያቱም ባለፈው ሳምንት አጎቴ ለአንዳንድ ነገር ይሆናል ብሎ ብር አስጨበጠኝ። ከየት እንዳየች አላውቅም። አምጣው ላስቀምጥልህ ታጠፋዋለህ ብላ ሰጠዋት፣ ተቀበለች። ከዛ በሳምንቱ ስጭኝ አሁን ለአንዳንድ ነገር ያስፈልገኛል ብዬ ስጠይቃት እስከ ዛሬ የምትበላው ዳቦና እንጀራ ምንድን ነው አለች። እና አሁን መከሰስ የለባትም
እከሳታለሁ እና ፈውሬ ነው መከሳት በቃ ላቴ ነው መከሳት እኔ አብዘተሽ ወጥቅ እንዴ ሁሌ እኮ ነው እንደዚህ አይደግፍ መሰለኝ ሌላ ደሞ ማለት ወይ ዘመድ ይመጣና ወይ ብር ይሰጣቸዋል አጎታ ክስት ብቻ አያት ምናምን የሆነ ሰው መጥቶ ቤት ውስጥ ሀሪፍ ብር ሊሰጣቸው ይችላል እና ከዛ እናቶች ብዙ ብር መሆኑን ሲያቁ አምጣኝ ጋር ይከመጥል ከዛ የምትፈልገው ነገር ይደረግልሃል ይባላል እሺ ብለን ብሩን አምነን እንሰጣለን ከዛ ይሁን እግዚ ስንጠይቅለው ነገር ፈልገን ምን ሆነ ነው ባለፈው እኮ ጫማ ሲገዛል ያ ብር ተጨምሮ ነው የተገዛል ምንም ብር የለም ነ ነገር አልገጠማችሁ ናጣንኩ መጣ ተከታዩ ደግሞ ምንድን ነው አረ ለቃ ምንድን ነው አንተ ምን ከየት ነው ተመጣጭ አንቺ እሱ ጉዳር እሺ ልምጣ ቢካል እንደልኩት ሱቅ እጂ እጂ ባትክ ግቢ ሊገባ ለቆጣ ብለትና ቡና እንጠጣ ቡና እንጠጣ አንተ ብሬ ያሰበላልኩ እንትን በት ነው እንደ ቡና በት ነው እንደ ከሻ በት ነው ልቆጣ አንቺ ማን እንደ አባት አማን ነው አለሁልሽ እንዴት ነው ምን እሺ ነው ጠፋሽ ኧረ አለሁኝ በእናት እንዴ ምን ነው ብቻሽን ከዚህ ከህፃን ልጅ ጋር እና የት የሄድሽ ነው ምን ባክ እዚህ እንስሳት ሐኪም ቤት እኮ ይሄድኩ ነው ምን ነው አመመክ እንዴ ይባላኝ ይባላኝ እጀነ የሰጠኝ አትመጻነ ዘንድሮ ጻም ብሎ ነገር የለም አያለችና እንትን ጥያቄ የተጠየቀሽ ነውና እንደኛ ኢንተርቪው የተደረገሽ ነው እሺ ከእንስሳቶች ቁመቷ በጣም ረጅም እና አንገቷ በጣም ረጅም እንስሳ ምንድን ነች እንቀጥል ጎበዛ አያ የኔ አካል ባክሽ ባክሽ ይባክሽ ባክሽ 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 ለልጆች አይም አልቋል ሰውነቴ ውጣ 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 አረ አትወጣ አንተ ግማታ ቢሉታ ከዚ አው በጣም ነው ተመቸ ቢደርሽ አይፎን ስልኬን ከቦርሳዬ ሳጣው ያስብላል ኦላላ አላነሰ ብረቶ ወላላ ወ ድራማ ስልክ ሲጠፋ ከዚህም በላይ ያደርጋል አይደል ከዚህም በላይ ስማኝማ ለጠየቀኝ ሁሉ ደና ነኝ የምለው በያዝም በመርኮ እንዴት ስላሳየው መገፋት ላላየው አይገባውም እኮ የጨነቀው አቅም መከዳት ያከሰው ያየውን የሚያምን አለ ደሞ እዛው በኖር ኩል ሰሞን በገፋህን ቅስፈት ፍቅር አትራፊ ነኝ ይቅር አልኩ ድንገት ኃጢአት እየመዘዝኩ አላስጨንቅህም ይቅርታ ለራስ ነው ምንም ብትበድለኝ ይቅር ብያለሁ በፍቅር አምላክስም በፍቅር ደምሳሽ የፍቅር ሲዝም ተጽኖ ይሄው እዚህ መሊና ጋም ደርሷል ያለሽ መቅጠም ጀምራል አንድ መነኩሴ ናቸው አሉ ሁሌ እግዚአብሔርን ያስጨንቁታል እሺ ለምንድን ነው ማትሰማኝ ለኔ ጊዜ አተ ነው አምላክ ወይ ይሉታል ሁሌ አንድ ተንኮለኛ ልጅ ቆሎ ተማሪ ቋጥኝ ውስጥ ተደብቆ ጠበቃቸው አንድ ቀን አምላኬው ዛሬም ጆሮህ እንደደፈንክ ነው አትሰማኝም ሲሉት ያ ተንኮለኛልች ምን ፈለጉማ ሆይ አላቸው ድንግጣ ወይ አምላኬ ጆሮ እንዳለ አምናለሁ ሰማኸኝ እድሜ ሰጠኝ አሉት ስንት ልስጦት አላቸው እሺ ከዋል አስበው ታቁም አስር ሰጠኝ አይ አይ 15 20 ሰጠኝ 30 ሰጠኝ እግዚአብሔር 50 40 ሰጠኝ 60 ሰጠኝ እንደው ጌታ ሆይ እንዴ እኔን ቆሽማዳ አናሮጊት ብትተወኝ ስም ትጎዳላ ከርሳይ ነው አረምል የትኛው ጥያቄ ተመልሶልህ ነው እንደዚህ ሌላ ጥያቄ ለመጠየቅ ምታሰፈስፍ ጥሩ ባል ነው ጥሩ አባት ነው በጣም ኃላፊነት የሚሰማው ነው በጣም ቴኬር የሚያደርገን ነው ታጫዋች ነው ቤት ውስጥ አዎ በጣም ረባሽ
ረባሽ ነው ያው ማለት በጣም አዎ በጣም ተጫዋች ነው ቀለል ያለ ሰው ነው ቀላል ነው በተፈጠረው ቀላል ሰው ነው ቤት ውስጥ በጣም ዘና ያለ ሰው ነው እንደዛ ነው በተዝናኖት የተሞላ ነው ለምሳሌ በምን ይረብሻል ረባሽ ነው ቦክስ ይወዳል ያው ታወቃል የሚያጫውታን በቦክስ ጣባሳ ምንም የለብኩም እንዴ ነው ያስተውቃል ይሆን አሻራ አለ አይ ተሸፍኖ ነው ግሩሜባ ቦክስ ላይ አትተማመ መጣብኝ መንደን ባለ ቦክስ ላይ ብር ተበደረ አሁን ደሞ ጅል ምን ላይ በቃ እንደታመመ ሰው ትተኛለ ይሄዳል እንዴ አገኘው ሻዛሬ ታመጣታለ ብር ሞኖ ነው የተኛው አከ አሞታል ራሲን ይያለ ንገረው እሺ ስነሳ የተበደርከውን ብር መልስ በለው እንት ብር ነው የተበደረው አንድ ብር ተበድረው ነው መናት እንዴ የምን አንድ ባልፋውን ተንት ማስጠውቁ እሽተኛው ድኗል እውነት አያስተኛም አይደል እውነት አያስተኛም ሲማ ባከረጅቷ ጋር ጎተጣለ ምን ነው ለምን ምን ተፈጠረ ደሞ ሰርፕራይዝ ላርጋት ብየሽቶ ገይችላ ሴት ምን አክል ቢገማፍ ነው ብላ ትላኛ ያለች እናት ባለሽ ጊዜ ይቀላል ተመስላለች ለሙስት ለየ ታንገበገበለች አምናለሁ እናቴ ትዛሽ ተማሪኛ ስርበኝ ስጠማኝ ተመመስተኛ አምናለሁ እናቴን አንቺ አልኳት ስማና ሳንሽ ዘጠኝ ወር በሙሉ ስለዋለልሽ አምናለሁ ጀበር ተጠለቀች ይባላል ራት እናት አትከኝ አፈር ከበላ ያያይ ግባለ ቤተሰቦች ለዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። የተሰማችሁን ሐሳብ አስተያየት ኮሜንት አድርጉልኝ። ቪዲዮ ላይክ ያላደረጋችሁ ሁላችሁም ላይክ አድርጉ። ለዚህ ቻናል አዲስ ናችሁ እናንተም ቻናሉን ሰብስክራይብ በማድረግ ቤተሰብ መሆን ትችላላችሁ። በቀጣይ ባሪ ቪዲዮ መጣለሁ። እስከዛው ሰላሙን ጤናውን አብስቶ ይስጣችሁ። ቻው።